ودو نافقدو تولدو سلا قبر يزيق النتون اندي ودع غانا كجمرو بلغان نترميو بتمرت بيتوش يتجمرو انكسكاسي ينقون تولد على في النت ياسايال عبزانيو كامسا پرسنت بالا اميونو ياغريتو كبي تاكسنا قبرنا لذا تاكسنا قبر سلو هنا يهين تاكسنا قبر ካልከፈልሽ ምን ያህል አገር እንደምትጎዳ ማለት ነው ምን ያህል ዳውብረት ሰብ እንደሚበዛ ምን ያህል ነገሮች የባሱ እንደሚሄዱ በጣም እንት ነው የሚለው ማለት ነው ለዛ እያንዳንዱ በጣም ከፍተኛ የሆነ ጥቅም ነው ያለው ግንዛቤን እንዳሻሽል በጥልቅ የሆነ መረጃ እንዳገኝ አድርጎኛል ምክንያቱም በፊት ማቀው ነገር ግብር ምናምን ሲባል የሆነ ብዙም ግንዛቤ የለኝም ነበር አሁን ግን ግብር መከፈል ሀገር የሚጠቅመውን ግብር ደግሞ ኮንትሮባንድና ንግድ ማጭበርበር ደግሞ በሀገር ላይ በህብረተሰቡ ላይ በኢኮኖሚ ላይ የሚያደርሱትን ስጋቶች የሚፈጥሩትን ጫና ኑሮ እንዲወደድ እንዴት እንደሚያረጉ እነሱን በሚመለከት በቂና ጠለቅ ያለ እውቀት አግኝቻለሁ የተለያዩ የታክስ ምጣኔዎች እኔ በዚህ ደረጃ አላቃቸው ነበር የምናውቀው ተጨማሪ ሴት ታክስ እና የተሱን ቀታ ታክሶች ናቸው አሁን ግን ስንት አይነት ታክስ እንዳለ የታክሶቹ የቀረጥ ምጣኔ አይነቶች የጉምሩክ አሰራር ህጎችና ሰነዶች በሚመለከት ለምሳሌ ጥፋ በሚያጠፉ ላይ የሚወሰኑ ቁጣቶችን በርከት ያሉ ቁጣቶችን ከሞጁሉ ካነበኩ በኋላ ለራሴ አደብሬያለሁ ማለት ነው ስለ ግብር ሁሉም ሰው በደንብ የተለቀው ቁጣት የለውም ያለውም ደግሞ ሲጠቀምበት አይታየም ይሄ ደግሞ ከምን የተነሳ ነው ብለን ስናይ ልምምዱ ስለሌለን ነው ግብር መክፈል ሀገር መውደድ ለሀገር ማሰብ እንደሆነና ማንኛውም ሰው ግዴታው እንደሆነ አለማወቅ የሚያውቁት ደግሞ ምንም ማይመጣ ማይነት ነገር ነው ብዬ ነው ማስበው እና ይሄ ነገር እንደዚህ በየትምርት ቤቶች በተለያዩ ቦታዎች ላይ ጥያቄና መልስ በዚህ ሁኔታ መደረጉ እንዲሁም በየትምርት ደረጃው መሰጠት መጀመሩ ትልቅ ይበል የሚያሰኝና ለውጥ የሚያመጣ ነገር ነው ብዬ አስባለሁ እንግዲህ እንዳየሽው ቀደም ተወዳዳሪዎቹ እጅግ በጣም ከፍተኛ ተፎካካሪዎች ነበሩ እድሜያቸውን ስናይ ደግሞ በጣም ትናንሾች ናቸው ነገ ለዚች ሀገር ትልቅ ስራ ይሰራሉ ብለን ከወዲሁ መገመት ይቻላል የነበራቸው እውቀት የነበራቸው ለማሸነፍ ሲያደርጉ የነበረው ጥረት እውቀታቸውንም ጭምር ነው የሚያሳየውና ይሄን ወደ ተግባር እንዲለውጡ ሁላችንም ማገዝ እንደሚገባንና ማህበረሰቡን ማሳወቅ ነው ትልቁ ለዚህም እውነት ማሳያው የገቢዎች ሚኒስተር አዲስ አበባን ጨምሮ በክልል አንዳንድ ከተሞች ከሚገኙ ትምህርት ቤቶች ጋር የጀመረው መንገድ አንዱ መገለጫ ነው በትምህርት ቤቶች በሁለት አይነት መንገድ ነው ትምህርት ቤቶች ላይ እየሰራን ያለነው አንደኛ በስራተ ትምህርት የማካተት ጋር የሚሰሩ ስራዎች አሉ ሌላው በኮካሪክላም የሚለው በክበቦች ማለት ነው እንግዲህ ክበቦች ከማቋቋም ጀምሮ ነው ያንን ለማቋቋም አንድ ስርዓት ያስፈልጋል ስለዚህ አሰራር ስራ ዘርግተናል ክበቦች በየቅርንጫፍ ጽፈት በየትምርት ቤቶቹ ሲቋቋሙ ምን ይዘት ሊኖራቸው ይገባል ምንድነው የሚሰሩት እናማናቸው ይሄንን የሚያስተባብሩት የሚለውን የሚለይና አላማውን ምን ማከናወን እንዳለባቸው የሚያሳይ ያሰራር ስርዓት ዘርግተን የታክስና ጉምሩክ ክበብ በሚል ነው በየ ትምርት ቤቶቹ እየተቋቋሙ ያለው በተለይም የታክስ እና የግብርጽ እንሳሳ ውዴታና ግዴታን ለማሳየት ተማሪዎች የነገን ኢትዮጵያን መጻይ እድል አማላካሽ ናቸው አላማው ራሱ ራሳችንን አስተዋጽኦ ለማበርከት ነው አይደለም ማህበረሰብ ውስጥ እኛ ስላለን ስለዚህ በማንኛውም ሁኔታ ከኔ የሚጠበቅብኝ ነገር በሙሉ ለማድረግ ወስኛለሁ የታክስ እና የገቢዎች እንደዚህ ማጭበርበር ስላለ በነሱ አይነት ዙሪያዎች ላይ ለራሴ ግንዛቤ ስላገኘው ከራስ ያልፌ በአከባቢ ያሉትንም ራሴንም ኃላፊነትን በመወጣትና በኖርማሊ ታማኝ በመሆን ማለት ነው በዛ ላለመስረቅ ማለት ነው የመክፈል ያለብሽን ነገር ለመክፈል በትክክል ለመክፈል እና ደግሞ ያ ነገር ደግሞ ምን ያህል ዛትማች ሀገርሽን እንደሚጠቅም ተረድቻለሁ አሁን የሚያስፈልገው ነገር ምንድነው ክህሎት ላይ መስራት ነው ያን ደግሞ ማሳደግ ማውጣት የሚቻለው በትምህርት ቤት ውስጥ ያሉ የተለያዩ ክበባት ለምሳሌ የግብርና ታክስ ክበብን ጨምሮ አጠናክሮ መቀጠልና እነሱን ድጋፍ ማድረግ የገቢዎችና የጉምሩክ ኮሚሽንን በዚህ ረገድ እየሰሩ ያለው ተግባር የትምህርት ግብርና ታክስ ክበባት የነገ ፋይዳን በትውልዱ ላይ ዘር እየዘሩ መሆኑን ይጠቁማል ማለትም 11 የገቢዎች ሚኒስቴርና 15 የጉምሩክ ኮሚሽን በጋራ በመቀናጀት ይሄንን ክበብ አደራጅተናል የክበብ አባላት አሉት ክበቡ በተማሪዎቹ የሚመራና አብቂ መምህር አለው ርዕሰ መምህሩ በዋናነት የሚመራው ማለት ነው እንግዲህ በሀገር አቀፍ ደረጃ በዚያ ባለፈው በ2015
ለመቶ 80 ትምህርት ቤቶች ላይ ክበቦችን አቋቁመናል። እንግዲህ በክበቦቹ ላይ የታክስና የጉምሩክን ጉዳይ የሚያስረዱ ማኑዋሎች አዘጋጅተናል። ለተማሪዎቹ ስለ ታክስ ምንነት የሚያስረዳ መሰረታዊ ነገሩን የሚያስረዳ ስለ ጉምሩክ የሚያስረዳ አንድ ላይ አንድ ማኑዋል አዘጋጅተን ያንን ማኑዋል በየቅርንጫፍ ሶት ቤቱ ያሉ በየክልሉ ያሉ የፌደራል ታክስ ከፋይ ቅርንጫፍ ሶት ቤት ባለሙያዎች ስልጣናውን ይሰጣሉ ላብቂ መምራኑ ለመምራኑ ለአባላቱ ይሄ እንግዲህ አባላቱ ስለ ታክስና ስለ ጉምሩክ ያላቸው እውቀትና ግንዛቤ እንዲያድግ ነው በሌላ ያደረግን ያለነው ከከበባቱ ጋር ተያይዞ የጥያቄና መልስ ድድር ነው ልጆች ያንን ካወቁ ጥያቄና መልስ ድድር ማድረግ አለብን ብለን በ180 ትምህርት ቤቶች ላይ በ9 ቡድን ከፍለን ማለት ነው የታክስና የጉምሩክ ክፍሎች በጋራ ተቀናይተው 22 ትምህርት ቤቶችን ይዘው ወደ 9 ሲሆን 180 ትምህርት ቤቶች ላይ 3 ዙር ውድድሮች አርገናል በ3 ዙር ውድድር ከተደረገ በኋላ አራተኛው በ9 ተማሪዎች መካከል የሀገር አቀፍ በሀገር አቀፍ ደረጃ በሰኔ ወር መጨረሻ ላይ በሀገር አቀፍ ደረጃ ውድድር ተደርጎ ያሸናፊዎች አሸናፊ ውድድር አድርገናል ማለት ነው እንግዲህ ተማሪዎቹ በዚህ ስለ ታክስ ያላቸው ስለ ጉምሩክ ያላቸው እውቀት በጣም ጥልቅና የተሰጣቸውን ማኑዋል በአግባቡ የተገነዘበ መሆኑን ተረድተናል እንግዲህ በ2015 እነኚህን በታክስ ክበብ ዙሪያ የሰራናቸው ስራዎች ጠቅላላ ብለን ስናይ ይሄ ነው በእርግጥም ትምህርት ቤቶች ግብርና ታክስ ጥቅምና የሀገር ግንባታ ውስጥ ያላቸው ጅምር ወደ ላቀ ደረጃ ማሸጋገር ያስፈልጋል ግንዛቤ ያገኙት በመማሬ በማወቄ በማንበቤ ነው ስለዚህ ለቀጣዩ ህብረተሰብ እንደዚህ አይነት የቀጥታ ስርጭት መኖራቸው ሰውም እንደዚህም ነገር አለ እንዴ ብሎ ልጆቻቸውን ወደ ውድድር ቦታ ወደ ጉምሩክ ቀረጥና ታክስ ክበብ እንዲሳተፉ በማድረግ ከልጆቻቸው ደግሞ እነሱ ወላጆቻቸውን እንዲያስተምሩ በማድረግ ወላጆቻቸው ደግሞ ነጋዴ ሊሆኑ ስለሚችሉ እነሱም በግብይቶች ደረሰኝ መቀበል ባላቸው እንዲያደብሩ ልጆቻቸው ሊነግሯቸው ይችላሉ ማለት ነው በመደበኛ ስርዓተ ትምህርት የተካተቱ የታክስ እና የጉምሩክ ጉዳይ በመደበኛ ስርዓተ ትምህርት ተካተዋል ይሄን የተካተተውን የሚያስተምሩ መምህራን ስለዚህ ጉዳይ ማወቅ ስላለባቸው እነሱን የማሰልጠን ስራ በስፋት እንሰራለን የክበብ አብቂ መምህራንን የማሰልጠን ስራ ይሰራል ተማሪዎችንም የማሰልጠን ስራ ይሰራል ማለት ነው እንግዲህ በካሪክለም የተካተቱትን መጀመሪያ ከመለየት ነው የሚጀምረው በየትኛው ትምህርቶች ላይ የታክስ ጉዳይ ተካቷል ያንን ከትምህርት ሚኒስቴር ጋር እየተነጋገርን ነው እየለዩልን ያሉት በየት ትምህርቶች ላይ በምን ያህል ደረጃ ዝም ብሎ በአንድ ትምህርት ተካቷል ብቻ ሳይሆን በአካባቢ ሳይንስ ላይ ተካቷል በኢኮኖሚክስ ላይ ተካቷል በአፍ ማፍሻ ቋንቋዎች ላይ ተካቷል በእንግሊዘኛ ቋንቋ ተካቷል በታሪክ በብዙ ትምህርቶች ላይ ተካቷል እነኚህ የተካተቱ ትምህርቶች ስለምንድን ነው የሚያስረዱት የሚለው በደም ተለይቶ ለሚያስተምሩ መምራን ስልጣና መስጠት ያስፈልጋል እንግዲህ በ2016 በስፋት እንደ በዋና መስሪያ ቤትም በቅርንጫፍ ሶት ቤት ያሉ ባለሙያዎች በክልል ያሉ ባለሙያዎችን በማካተት ከትምህርት ሚኒስቴር ጋር ሆነን በስፋት እንሰጣለን ማለት ነው እኛ አሁን ሁለተኛ ደረጃ ትምህርት ቤት ከ9ኛ እስከ 12ኛ ክፍል ነው የኛ ትምህርት ቤት ምንድነው የሚጠበቅባቸው በአካዳሚክ ብቻም ሳይሆን በተጓዳኝ ትምህርቶችም እንደዚህ ተጓዳኝ ትምህርቶች ናቸውና በክህሎት ላይ ለማሳደግ የሚጠቅሙት እውቀት ብቻ ጥቅም እንደሌለው ሁላችንም አይተናል አሁን የሚያስፈልገው ነገር ምንድነው ክህሎት ላይ መስራት ነው የታክስና ግብር ጽንሰ ሐሳብ እስከ ተጠቃሚነት የተሻገረ ትውልድ ኃላፊነትን በትምህርት ቤት ውስጥ በትምህርት ደረጃ ተቀርጾ መሰጠቱ ኃላፊነትን በአግባቡ የሚወጣ ትውልድ ለማፍራት ያስችላል ተማሪዎቹ በተዘጋጀው መጽሐፍ ብቻ ሳይሆን የማጣቀሻ መጽሐፍ ያስፈልጋቸዋል የተካተቱት በትንሽ ነው የተካተቱት አሁን ስለ ግብር ጥቅም አስረዳ የግብርና የታክስ ጉዳይ ይሄ ነው የሚሉ ነገሮች አሉ መጽሐፎቻቸው ላይ ያንን በዝርዝር ሊያሳይ የሚችል መጽሐፍት ደጋፊ መጽሐፍት ያስፈልጋሉ ስለዚህ በ2016 እነኚህ ደጋፊ መጽሐፍት ከትምህርት ሚኒስቴር የመጽሐፍቶቹን አዘጋጃጀት ላይ ሙያዊ ድጋፍ ያደርጉልናል በእኛ ደግሞ ሙያው ያላቸው የታክስ ባለሙያዎችንና የጉምሩክ ባለሙያዎችን በመጠቀም መጽሐፎች ይዘጋጃሉ
ይሄ በካሪክለም የሚደረገው ነው። በታክስ የታክስና የጉምሩክ ጉዳይ በካሪክለም ስለተካተተ እነኚህ በደጋፊ መጻፍና አስተማሪዎቹን በማስተማር በቀጣይ ተማሪዎቹ በደንብ በትምህርት ቤት የተማሩትን በተቋማቱም እየመጡ ያዩ ወቀታቸው ግንዛቤያቸው እንዲያድግ የምንሰራው ስራ በስፋት የምንሄድበት ነው። ይሄ ብቻ ሳይሆን በታክስ ክለብ በኮ ካሪክለም በደጋፊ ስርዓተ ትምህርት ውስጥ የምናደርገው ይሄ ታክስ ክበቦችን በስፋት የማቋቋም ነው። የታክስ ክበቦቹ በፌደራል ቅርንጫፍ ሶሳይቲዎች ደረጃ ብቻ ሳይሆን የክልል ቅርንጫፍ ሶሳይቲዎች አዲስ አበባም የሌሎችም እነኚህ ሁሉ እንዲገቡ እናደርጋለን። ባለፈው አመት እኛ አዲስ አበባ ላይ ለምሳሌ ሃይ ስኩሎችን ስንይዝ የአዲስ አበባ ገቢዎች ቢሮ በኤሌመንተሪ እስከ 8ኛ ድረስ ያሉ ተማሪዎችን ነው ያዘው። አሁን ግን በቅንጅትም አብረን እንሰራለን። ያንንም በቅንጅት ነበር በአንድ ላይ ነበር እየሰራን ያለ ነው። አሁን በስፋት ተቀናይተን የምንሰራበት ነው የሚኖረው። ያሰራር ስርዓት አውጥተን እንዴት ነው ያ በሀገሪቱ ያሉ ሁሉንም የታክስና የሃይ ስኩሎች ከፍተኛ የትምህርት ተቋማትና ከፍተኛ ሁለተኛ ደረጃ ትምህርት ቤቶችና ኤሌመንታሪ ትምህርት ቤቶችን እንዴት ነው ልናካትት የሚችለው የሚል ያሰራር ስርዓት የምንዘረጋበት ነው የሚሆነው ማለት ነው። እንግዲህ ይሄ የታክስ ክበቡ በተጠናክሮ ይቀጥላል። በፊት በ180 አድርገን ነው የነበረው። አሁን በፌደራል ደረጃ ወደ እስከ 300 እናሳድገዋለን። ከዛ ይሄ በክልሎች ሲያድግ በአጭር ጊዜ ውስጥ ከሚቀጥሉት በ2017-18 ሁሉም ትምህርት ቤቶች ላይ ለመድረስ እንሞክራለን ማለት ነው። Thank you.